ሰላም ሰላም እንዴት ናችሁ ተማሪዎች በዛሬው ክፍለ ጊዜያችን ስለ ኤሌክትሮን ኮንፊግሬሽን እናያለን ኤሌክትሮን ኮንፊግሬሽን ማለት ኤሌክትሮኖቹን አቶሚክ ሼል ላይ ወይም ኦርቢት ላይ ማስቀመጥ ማለት ነው ለምሳሌ እዚህ የምታዩት ሰንተሩ ኒክለስ ነው ፕሮቶን እና ኒውትሮን አውተር ሼሉ ኤሌክትሮኖችን ይዟል እነዚህ ኦርቢት ወይም ኤሌክትሮን ኤሌክትሮን የሚሽከረከርበት ኦርቢት ምንለው ሼል ማለት ነው ይሄ ሼል ወይም ኦርቢት ላይ ኤሌክትሮኖቹን ማስቀመጥ ወይም አሬንጅ ማድረጉን ነው ኤሌክትሮን ኤሌክትሮኒክ ኮንፊግሬሽን ስለዚህ ኤሌክትሮኒክ ኮንፊግሬሽን ማለት የኤለመንቱን ኤሌክትሮን የአተሙን ኤሌክትሮን ኦርቢት ላይ የማስቀመጥ ዘዴን ነው ኤሌክትሮኒክ ኮንፊግሬሽን ምንለው ለምሳሌ ኤነርጂ ሌቨሎችን ስናይ ሼልስ ወይም ኦርቢት ምንላቸው ኤነርጂ ሌቨሎች ናቸው ለምሳሌ ይሄ የመጀመሪያው ኬ ሼል ወይም ኬ ኤነርጂ ሌቨል ነው ሁለተኛ ኤል ሼል ወይም ኤል ኤነርጂ ሌልነውእያለ ሄ ዚ ነዚዚ ላይ ኤሌክትሮን ማስቀመጥን ኤሌክትሮኒክ ኮንሬሽን እንላለን እያንዳንዱ ኤነርጂ ሌቨል ሚያዝ የምችለው መጠን አለው ለምሳሌ የመጀመሪያው ኤነርጂ ል ኤነርጂ ል ወ ኦርቤት ላይ ሁለት ማክስም ቱ ኤሌክትሮን ናቸው እዚ ላይ ከሁለት ኤሌክትሮን በላይ ማስቀመጥ አይቻልም። ሁለተኛ ላይ ስምንት ኤሌክትሮን ነው መቀመጥ የምችለው ሶስተኛ ላይ እስከ 18 ኤሌክትሮን ማስቀመጥ ይችላል አራተኛ ላይ እስከ ኤሌክትሮን ማስቀመጥ ከአንድ እስከ ማለት ሁለት ኦፍ ኤሌክትሮን ኤሌክትሮን መጠኑ ኤኔርጂ ሌቨል መያዝ ሁለት ነው ግን አንድ ከአንድ እስከ ሁለት ሁለተኛ ስምንት ነው ከአንድ ይችላል ሶስተኛ ነው ከአንድ እስከ 18 ኤሌክትሮኖች መያዝ ይችላል አንድ ኦርቢት ላይ አራተኛው ወይም ኤን ኤነርጂ ሌቨል የምንለው ከአንድ እስከ 32 ኤሌክትሮኖች መያዝ ይችላል 32ቱን ኤሌክትሮኖችን መያዝ ይችላል ስለዚህ እያንዳንዱ ኤነርጂ ሌቨል መያዝ የምችለው ኤሌክትሮን መጠን አለው ማለት ነው ስለዚህ አሁን እንደነገርኳችው ፈረስ ሼል ወይም ኬ ኤነርጂ ሌቨል የምንለው እስከ ሁለት መያዝ ይችላል አንድም ሁለት ያስል ማክስመሙ ግን ሁለት ከሁለት በላይ መያዝ አይችልም ማለት ነው ሰከንድ ኤነርጂ ሌቨል ወይም ኤል ኤነርጂ ሌቨል የምንለው እስከ ስምንት ኤሌክትሮን መያዝ በላይ መያዝ አይችልም ኤም ኤነርጂ ሌቨል ወይም ሰርድ እስከ አስራ ስምንት በላይ መያዝ አይችልም አራተኛው እንደዚሁ እስከ ሰላሳ ነው መያዝ የምችለው ስለዚህ ኮንፊግሬሽን ስንሰራ እናያለን እንዴት እንደሆነ ይሄ ግልጽ ይሆናል ኤሌክትሮ ኮንፊግሬሽን ስንሰራ ለምሳሌ እስቲ ኤሌክትሮ ኮንፊግሬሽን ሰርተን ኤሌክትሮ ኮንፊግሬሽን ስራ መጀመሪያ እዚህ ጋር የሚታዩት ይሄ ማስ ነንበር ነው አይደል አቶሚክ ማስ ያየ ነው ከታች የምጻፈው አቶሚክ ነንበር ነው ኤሌክትሮን ኮንፊግሬሽን ስንሰራ አቶሚክ ነንበር ወይ ነምበር ኦፍ ፕሮቶን ነው የምንጠቀመው ስለዚህ ስድስት ኤሌክትሮ ኤሌክትሮን ነንበር ኦፍ ኤሌክትሮን ና ነንበር ኦፍ ፕሮቶን ሁሌ እኩል ነው ተባብለናል ኒውትራል አተም ሲሆን በዚህ ካርበን ስድስት አቶሚክ ነምበር ስላለው ነምበር ኦፍ ፕሮቶንም ስድስት ነው ኤሌክትሮንም ስድስት ነው ስለዚህ ኤሌክትሮኖች እነዚህን ስድስቱን ኤሌክትሮኖች እንዴት አድርገን ነው እነዚህ ኢነርጂ ሌቨል ላይ አሬንጅ ማድረግ የምንችለው እንደተባባል ነው እዚ ጋ ኬ ሼል ወይም መጀመሪያው ኤነርጂ ሌቨል ሁለት ኤሌክትሮን ነው ማክስ መያዝ የሚችለው ከሁለት በላይ አይችልም ስለዚህ ከስድስቱ ኤሌክትሮኖች ሁለቱን መጀመሪያ ኤነርጂ ሌቭል ላይ እናስቀምጣለን ሁለት ቀጥሎ ያለው ኤል ኤነርጂ ሌቭል ነው ከስድስት ሁለቱን ኬ ላይ ስናስቀምስ ስንት ይቀረናል አራት ምክንያቱም ሁለተኛ ኤነርጂ ሌቨል ኤል እስከ ስምንት መያዝ ስለምችል ማለት ነው እንዲ በማድረግ ኤሌክትሮን መስራት እንችላለን ስቲል ጆች አሁን ባየነው መሰረት የኦክሲጂንን የሶዴምን? እና የክሎሪንን ኤክሎክትሮ ኮንፊግሬሽን ስሩት መጀመሪያ ቪዲዮን ፖዝ አርጉትና ስሩት መጀመሪያ ምንድነው የምታደርጉት ኢነርጂ ሌቨሉን ትጽፋላችሁ ኤን ብላችሁ በኢንክሪሲንግ ቆርደር ከግራ ወደ ቀኝ ኤም እያላችሁ ትጽፋላችሁ ለምሳሌ ሁለት ነው ማክስም መያዝ የሚችለው ኤል ስምንት ነው ግን እስከ ስምንት መያዝ ይችላል ማለት ነው የምትጠቀሙት ኤሌክትሮን ደግሞ ከታች ከላይ የተጻፈው አቶሚክ ማስ ነው ይህ አቶሚክ ማስ ነው አንጠቀመውም ለኤሌክትሮ ኮንፊግሬሽን ለኤሌክትሮ የምንጠቀመው መጀመሪያ አቶሚክ ነንበሩ ይህ ሶዲየም ኤንኤ ማለት ሶዲየም ነው ባለፈው ባየ ነው መስለ ሶዲየም 11 ነው አቶሚክ ነንበሩ ኤሌክትሮኒም 11 ነው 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 አቶሚክ ነንበሩ ኤሌክትሮኒም ክሎሪን አቶሚክ ማሱ አቶሚክ ነንበሩ እና ኤሌክትሮኑ 17 ነው ስለ መጀመሪያ ስቴፕ ምንድ ኢነርጂ ሌቨሎችን ከግራ ወደ ቀኝ መጽሐፍ ነው መጀመሪያ ኢነርጂ ሌቨሉ እንደዚህ ጻፍ ኤልኤምን ከዛ ቀጥለን ኬ ስር እስከ ሁለት ኤሌክትሮን ማስቀመጥ እንችላለን ኤል ስል እስከ ስምንት ን 18 መጠኑን እያየን መጽፍ እንችላለን ለምሳሌ ኦክሲጂን ስምንት ኤሌክትሮን ነው አድ ያለው ኬ ስር ሁለት ስንጽፍ ኤል ስር ስንት ይቀረናል ስድስት ማለት ምክንያቱም ኤል እስከ ስምንት መያዝ የምችል ሁለት ኬ ኤል ስድስት ይሆናል ሶዲየም አስራ አንድ ኤሌክትሮን ስላለው ኤል ስር ሁለት እንጽፋለን ከአስራ አንድ ሁለት እንጽፍ ስንት ቀደናል ዘጠኝ ዘጠኙን ኤል እስከ ስንት ነው መያዝ የምችለው እስከ ስምንት ስለዚህ ዘጠኝ ኤሌክትሮን ስለሆነ ስምንት ጽፈን ኤል ላይ ተጨማሪ አንዷን ኤሌክትሮን ዘጠነኛውን ኤሌክትሮን ኤን ስር እንጽፋለን ማለት ነው ስለዚህ አሁን 11 ኤሌክትሮን ሁለት 8 10 ይሆናል ምክንያቱም ኤል እስከ ነው የሚያዝ የምችለው ዘጠነኛ ኤሌክትሮን ወይም ኤሌክትሮኗን ኤን ስር እንጽፋለን በዚህ መልኩ ሌላውን መስራት እንችላለን እስቲ ክሎሪን እንሞክር አሁን ክሎሪን 35 ማስ 17 ኤሌክትሮን ስለሆነ ኬ ስር 2 ስንጽፍ 15 ይቀረናል ኤል እስከ ስምንት ነው የያዝ የምችለው ስምንት ኤል ስር ስንጽፍ ከ17 1 ስንት ይቀራል ሁለትና ስምንት ስ ከዚ ስንት ነው ሶስተኛ ላይ ኤም እስከ 18 መያዝ ስለምችል ኬ ና ኤል ስር አስር ሲሆን ሰባት ይቀረናል ማለት ነው ሰባቱን ኤም ስር እንጽፋለን እንግዲህ በዚህ መልኩ ኤሌክትሮን ኮንፊግሬሽን እንሰራለን ማለት ነው አተሙ ሲምቦሉ ና አቶሙክ ነንበሩ ስሰጥ እናንተ ከስር ያለውን አቶሚክ ነምበር ነው ኤሌክትሮኒክ ኮንግሬሽን ወይም ኤሌክትሮ ኮንግሬሽን የሚሰሩ ይሄ በውጭ በኩል ያሉትን ለምሳሌ አንድ ሰባት ያሉት እነዚህ በውጭ አውተር ሼል ኤሌክትሮን በውጭ በኩል ያሉትን ኤሌክትሮኖችን ቫለንስ ኤሌክትሮን እንላለን በባለፈው ቫለንስ ሼል ኮምፓውንድ ኢሌመንቶቹ ኮምፓውንድ ፎርምስ ያደረጉ አንዱን ኤሌመንት ከሌለኛው ኤሌመንት ጋር አያይዞ የሚይዝ ኤሌክትሮን ቫለንስ ኤሌክትሮን ብለን ነበረ ስለዚህ እነዚህ ኤሌክትሮን ናቸው በውጭ በኩል ያሉት ናቸው ቫለንስ ኤሌክትሮን የሚባሉትን ቀጥለን እናያለን